ርዕሱ አን የመሆን ምስጢር የፕሮግራም የሲንግልስ ዴይ ነው የሚባለው እግዚአብሔር አምላክ የሰጠኝ ራይ ነው ወንድሞችና እህቶች በቤተክርስቲያን የተረሳው ትልቁ ነገር የሲንግሎች ጉዳይ ነው ስለዚህ በጣም ብዙ ቆንጆ ቆንጆ የእግዚአብሔር ወንድና ሴት ልጆች በአለም ላይ ለሚኖሩ ለአህዛቦች ተላልፈው ተሰጥተዋል በእግዚአብሔር ቤትና በእግዚአብሔር ፊት የተቀደሰ ቅዱስ ጋብቻ አፍቷል ብዙዎቹ ወደ ዓለም እየተመለሱ ነው የክርስቲያን ልጆች በእግዚአብሔር ቤት ያደጉ እግዚአብሔርን የሚፈሩ በእግዚአብሔር ልጅ በክርስቶስ ኢየሱስ ደም ተዋጅተዋል ብለን ምናምናቸው ሰዎች እየቆበለሉ ነው ምንድነው ሲባል በእግዚአብሔር ቤት ውስጥ ያሉ ያላገቡ የእግዚአብሔር ልጆች በመረሳታቸው ምክንያት ሰይጣን ይሄንን አድቫንቴጅ ተጠቅሞ ብዙዎችን ያስለቀሰ ነው አሁንም ያለቀሱ ያሉ እናቶች ያለቀሱ ያሉ አባቶች አሉ በማ ምክንያት ባላገቡ ወንድና ሴት ልጆች ለቅሶ ላይ ናቸው አንዳንዱ ሱስ ጨርሶታል አንዳንዱ ዓለማዊ ቤት ገብቷል አንዳንዱ በማይመች አቋም ሌላ ሃይማኖትን የሚያከሩ ሰዎች ጠልፈው ይዘዋቸው ጌታን አስተተዋቸዋል ከባባድ ኪሳራዎች በእግዚአብሔር ቤተክርስቲያን ቤት ውስጥ ያሉ ሰዎች ቤት እየገጠመ ነው ችግሩ ምንድነው ብላችሁ ስታዩ እግዚአብሔር አምላክ ትኩረት የሚሰጠው ትልቅ ህይወት የሚጀምረው ከካፕሎች ሳይሆን ከሲንግሎች እንደሆነ ያለመረዳት ሰይጣን ከማግባታቸው በፊት እያንዳንዶቹን ያላገቡ ወንድና ሴት ልጆችን በእርኩሰት አጨማልቆ ሰውነታቸውን ወይም አካላቸውን ለአጋንንት አሳልፎ ሰጥቶ ጨለማ በብዙ አቅጣጫ ላይ የመታቸው በጉባኤ ውስጥ መናፍስቶች ሲጮሁ ከሚጮሁት 70% በላይ ያላገቡ ወጣቶች ምንድነው ቢባል ሰይጣን ህጋዊ መቆሚያ ይፈልጋል ወይም ሌጋል ግራውንድ ይፈልጋል ሰዎቹ ህይወት ውስጥ ለመኖር ይሄው ምንድነው በቤተክርስቲያን ወይም በእግዚአብሔር ቤት ውስጥ ትኩረት የማይሰጣቸው ጉዳዮች ላይ እሱ ትኩረት አድርጎ ይሰራል ምን ችግር አለው አልሽው ቆመሽ ልትቀሪ ነው ወይ ምንም ይሁን አግቢው የሚል ቶት ወይም አስተሳሰብ በሴቶች እህቶች ውስጥ ይከታል የሚል አስተሳሰብ በወንዶች ውስጥ ይከታል አለኮ ያንቺ ሆነ ያንተ ሆነ አለችኮ የትጋ እንዳለች ግን ነው መምጣት ያቃተው ወይም ደግሞ ወደ ህይወት መገለጥ ያቃተው ዛሬ በኢየሱስ ክርስቶስ ያንቺ ሆነው ያንተ ሆነው እግዚአብሔር በክብር ለቤተክርስቲያንም ለቤተ በረከት የምትሆነው በናዝሬቱ ጌታ በኢየሱስም ጠራውት አሜን የሚል ሰው ሰዳም እግዚአብሔር ባንቺ ትዳሮ ባንተ ትዳር እንዳይቀብር ያንተ ወይም ያንቺ የሆነውን ሰው የሆነ ቦታ አጥር ውስጥ ከቶ አስቀምጧል ስለዚህ ሁሉም ሰው ይሄ የሆነው ይሄኛው የሆነው በዛችኛው የሆነ ኮንፊዥን ውስጥ ነው ዛሬ ጥርት ያለ ነገር ይዘህ ትወጣለህ አንድ ሰው ጮሃ ምን ይበል ጋብቻ እግዚአብሔር አምላክ ምን ብሎታል መልካም ያማረን መኝታውም ንጹህ እግዚአብሔር ስለዚህ ብዙ ይናገራል ግን አንድ ነገር ልንገራችሁ አንዳንድ ሰዎች ከያዙት ጮኛ ጋር ሁሉ ይተኛሉ the danger of adultery when የአደልተሪ አደገኝነት ግን አልገባቸው ዛሬ ቃሉን ከተናገርኩ በኋላ እሳት ጠራለው ባፍጥኑ ይደፋል አጋንንት ነው ጣቶች ከቤተክርስቲያን አገልግሎት ተገፍተዋል የተገፉት ግን በሰው አይደለም በአጋንንት ነው ምክንያቱም ጊልቲነስ የጥፋተኝነት መንፈስ ለሚሰማቸው ምስባኮችን አይደፍሩም ኦልተሮችን አይደፍሩም ምክንያቱም ከብዙ ሰዎች ጋር አመንዝረዋል ይታን ማገልገል ይፈልጋሉ አንዳንድ ወጣቶች እንደውም ቅባት አለባቸው ግን ምስባክ ይፈራሉ ለምን ቢባል ላይፋቸው የተመጣ ነው በተዘዋዋሪ መንገድ ሰይጣን ደስ እየተሰኘ እግዚአብሔር ግን በሚያገለግላቸው ወይም ሊያገለግሉ በሚፈልጋቸው ሰዎች እየከሰረ ዛሬ ይመለሳል አንደኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ወይስ ከጋለሞታ ጋር የሚተባበር አንድ ሥጋ እንዲሆን አታውቁም ነው ሁለቱ አንድ ይሆናሉ ተብሏልና ከጋለሞታ ጋር የሚለው ምን ማለት ነው ቅዱስ ካልሆነ መኝታ ጋር የሚተባበር ሰው ማለት ይሄን ጉዳይ የሚፈጽም ሰው ምንም እንኳን ቀለበት እጁ ላይ ገብቶ ተጨምጭቦ ቬሎ ተደርጎ በቤተክርስቲያን ኪዳን አይደረግ እንጂ ተኝቶ ሲነሳ አንድ ሆኖ ነው የሚነሳ አደረኩኝ ከሚለው ነገር የሚያልፈው ነገር በመኝታ አንድ ነው የሚሆነው ሰው መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ወስጄ ይሄንን ሥጋ ከጋለሞታ ጋራ እንዲተባበር ላድርገውን ብሎ ጥያቄ ጠይቆ ሁለቱ አንድ ይሆናሉ ስለዚህ አንድ ሰው በህይወት ዘመኑ ወደ ኋላ ስታዩ 16 ጮኝነት ሞክራችሁ ከሆነ ከ16ቱም ጋር ተኝታችሁ ከሆነ የእግዚአብሔር መንፈስ አሁን ሲያይሽ 16 ነው
እግዚአብሔር እሱን ነው ዛሬ ለለያበረ። ለምንድን ነው ቅዱሱ የሆነው የተባረከው ጋብቻ ወደኔ ያልመጣው ብለሽ ጠይቀሽ እንደሆነ መጀመሪያ አንድ ከሆንሽበት 16 ህይወት ተበትነሽ ሲንግል መሆንሽ ሲረጋገጥ ብቻ የተቀደሰው ወደ ህይወትሽ ይመጣል። ይችኛውንም ትሞክራለህ ያችኛውንም ትሞክራለህ አንተም ይመስልህ በዚህ በስጋ ዓለም የሙከራ ህይወት ነው። ኖ መንፈስ ዓለም ላይ ግን ከተኛህ ከያንዳንዷ ሴት ጋር አንድ። ምክንያቱም ሰው መንፈስ ዓለም ላይ አንድ የሚሆነው በስጋ በሚደረግ መኝታ እንደሆነ መጽሐፍ ቅዱስ በግልጽ ይናገራል። ሰው በስጋ አንድ ሲሆን ነፍሱም አንድ ይሆን። ያን ጊዜ የፈለገ ሰው ይሁን መንፈስ ዓለም ላይ እግዚአብሔር ያየው አንድነት እግዚአብሔርን ሳይሆን አጋንንትን ይጋብዛል። ለሰውነቴን ከዚህ ጋር አንድ ላድርገው ብሎ ለቆሮንቶስ ሰዎች ጳውሎስ ይጻፈላቸው ይህንን ሰው እንዲያስተውል መንፈስ ዓለም ላይ አንድ ይሆናል። ልክ ተኝተ ስትነሳ ቴክዩ ኢላ የጨለመው ዓለም አባ ወድሜ እኮ ሄደ። እሱ እንደውም ትንሹ ነው። የእግዚአብሔር ቃል በሁለት ቦታ ላይ ሲናገር እንደዚህ ብሎ ይናገራል። መዝሙር ምዕራፍ 73 ቁጥር 27 ላይ እንደዚህ ይላል፣ ኖ ካንተ የሚርቁ ይጠፋሉና ካንተ ርቀው የሚያመነዝሩትንም ሁሉ አጠፋቸው። ምሳሌ ምዕራፍ 6 ቁጥር 33 ላይ ያለው ከሴት ጋር የሚያመነዝር ግን አይምሮ የጎደለውን እንዲሁም የሚያደርግ ነፍሱን ያጠፋታ። ቁስልና ውርደትን ያገኛል፣ ስድቡ አይደመሰስም። በዚህ ነገር የምትቸገሩ እዚህ ውስጥ ካላችሁ በአኖይንቲንግ ቲቪ ቻናል የምታዩ ሰዎችም የሚያመነዝሩ ይጎሰቁላሉ የሚል በፍጹም ፋይናንሻሊ ሰክሲድ ማድረግ አይችል ሰው አደልተር የሚያረገው ዛሬ 100,000 ብር ሰጥታችሁት በሚቀጥለው ሰ ቡና አድርጎ ይመጣል። ገንዘብ የሚባል ነገር ሰው አይበረክትለትም፣ መንፈሱ ይበላል። ስለዚህ የመጀመሪያው ነገር ሰው በመኝታ አንድ፣ ሁለተኛ አጋንንት እንዲገባበት ምቹ ሁኔታ ስለሚፈጥር የተኛበትን መኝታ ሁሉ የጨለማ መንፈስ ዘ ስፒሪት ኦፍ ጄዛቤል ይሄ የዝሙቱን ዓለም የምትመራዋ መንፈስ መስዋዕቱን ታሸተዋል። ምሳሌ ምዕራፍ 7 ላይ ስለምታዘጋጀው መስዋዕት በግልጽ ትናገራለች። ምሳሌ ምዕራፍ 7 ቁጥር 12 አንድ ጊዜ በጎዳና አንድ ጊዜ በአደባባይ በማዕዘኑም ሁሉ ታደባለች ይልና ያዘችውም ሳመችውም ፊቷም ያለ እፍረት ሆኖ እንዲህ አለችው፣ መስዋዕትንና የደህንነት ቁርባን ማቅረብ ነበረብኝ፣ ዛሬ ስለቴን ፈጸሙ። ሁልጊዜ አንተን ትሳላለች፣ አንቺን ትሳላለች። ይሄ ርኩሰት መንፈስ እንዲህ ነው የሚያደርገው። እዛው ላይ ስታነቡ ስለዚህ እንድገናኝ ፊትህንም በትጋት ለመሻት ወጥቻለሁ አግኝቼዋለሁ። በብዙ ጨዋታም እንዲህ ሲታደርገዋለች በከንፈሯም ልዝብነት ትጎትተዋለች ይልና ዝቅ ብላችሁ ስታነቡ ወሚጤስ ካርቤ ምን አይነት የመስዋዕት አይነት እንደሆነ ደርድራ ትናገራለች። አንድ ሰው ተኝቶ ሲነሳ ያንን መኝታ የእርኩሰት ነው እግዚአብሔር ስለማይከብርበት እንደ መስዋዕት የሚቀበለው የጨለማ ዓለም አለ። ለዚህ ነው ቅዱሱ ጋብቻ ሰውየው ምን የሌለትም አይሳካለን። የግልሙትና መንፈስ መጥቶ መስዋዕቱን ያሸትታል። አንዳንዶቻችሁ ስንት ጊዜ ይህንን መስዋዕት ሳታቁ እንዳቀረባችሁ አላውቅም፣ ግን እግዚአብሔር አምላክ ዛሬ የአንድን ሰው ስጋ ዛሬ አንድ ከመሆን በኢየሱስ ክርስቶስ ስም ያፋታል። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።